السلام عليكم ورحمة الله በረካቱ ሙስሊሞች ወንድሞች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ኢንሻአላህ ዛሬ ደግሞ ቴሌግራም ላይ እንዴት አፕሊኬሽን እንደሚወረድ አልገባን አለ ወይም ደግሞ አናቅም ገና ጀማሪዎች ነን ከቴሌግራም አፕሊኬሽን አውርደና አናቅም ለምትሉ አሳያችኋለሁ እንዴት እንደሚወረድ ማለት ነው። እዚህ ጋር ኡሱሉ 30 ሙሉ ደርስ አፕሊኬሽን ይላል። እቺ የቀስት ምልክቷ አለች። የቀስት ምልክቷን ስጫናት መሽከርከሪ ጀምራል ማለት ነው። ኢንሻአላህ ይሄው እየተሽከረከረ ነው፣ አፕሊኬሽኑ እየወረደልኝ ነው ማለት ነው። ተሽከርክሮ እስከሚጨርስ ድረስ ዋይፋዩን አላጠፋም። ልክ ይህ የሚቆጥረው ፐርሰንቱ 100% ሲሞላ እና የቀስት ምልክቷ ወደ 4 ማዕዘን ስትቀየር አፕሊኬሽኑ ሙሉ በሙሉ ወርዶልኛል ማለት ነው። ኢንሻአላህ ከዛ በኋላ እንዴት ይህ አፕሊኬሽን ስልካችን ላይ እንደሚጫን አብረን እናያለን ማለት ነው። በዚህ አጋጣሚ አፕሊኬሽኑ ወርዶ እስከሚጨርስ ድረስ የተለያዩ ስለማ አፕሊኬሽኖችን ከቴሌግራም ግሩፓችን ላይ ማውረድ ትችላላችሁ። ቴሌግራም ግሩፓችን ላይ ይሄው ሰዎች የሚፈልጉትን ነገር ይጠይቃሉ። ለምሳሌ ይሄኛው ልጅ ቁርአን ተፍሲር አላገኘሁም ማለ፣ እዚህ ጋር የቁርአን ተፍሲር ላክንለት። ይሄው የቁርአን ተፍሲር ቁጥር 1 የሚለውን ይሄን የቀስት ምልክቱን በመጫን ማውረድ ይችላል ማለት ነው ልጁ ወደ ተፍሲር አፑን። ስለዚህ ወደ አፕሊኬሽናችን ስንመለስ ይሄው ወደ 70% አካባቢ ወርዷል። ኢንሻአላህ ወርዶ እስከሚጨርስ እንጠብቀውና አፕሊኬሽኑን አውርደን እንመለከታለን ማለት ነው። አሁን ያወረድኩት ያለው ይሄኛው አፕሊኬሽን ነው። ሱሉ 30 በሼህ አቡ ዘር ሐሰን ይላል። እየተሽከረከረ ነው እንደምታዩት። ተሽከርክሮ ሲጨርስ ተሽከርክሮ ሲጨርስ 4 ማዕዘን ትሆናለች። ይሄው እንደምታዩት 4 ማዕዘን ሆነ ማለት ነው። ከዚህ በኋላ አፕሊኬሽኑን ወደ ስልካችን ለመጫን ይችን 4 ማዕዘን ምልክቷን ቀስት የነበረችዋን ወደ 4 ማዕዘን የተቀየረችውን እሷን እጫናለሁ። ከዛ ከቴሌግራም ላይ አፕሊኬሽን አወርዳችሁ ማታቁ ከሆናችሁ እንደዚህ አይነት ነገር ይመጣላችኋል። APK installation is restricted for this app. You can enable this in system setting ይላል። አፕሊኬሽን ወደ ስልክህ ለመጫን ሴቲንግ ያገደህ ነው፣ ይሄንን ሴቲንግ ላይ ገብተህ ማስተካከል ትችላለህ ይላል። እናንተ ጋር ደግሞ አሎ አፕ ፍሮም አንኖን ሶርስ ሚል እና ሴቲንግ የምትል ትመጣለች። እናንተ ኖት ነው የሚለውን ሳይሆን ሴቲንግ የሚለውን ትጫናላችሁ። ሴቲንግ የምትለዋ ምናልባት እንግሊዝኛ ለማታነቡ እንዲገባችሁ በቀኝ በኩል ያለችዋ ማለት ነው። በቀኝ በኩል ያለችዋን ሴቲንግስ የምትለዋን እሷን ትጫኑና ልክ እንደዚህ አይነት ነገር ይመጣላችኋል። ልክ እንደዚህ አይነት ነገር ሲመጣላችሁ አሎ ፍሮም ዚስ ሶርስ ይላል። ከቴሌግራም አፕሊኬሽን እንዲጭን ፍቀድለት ማለት ነው። ይችኛዋን ነገር ታበሯት አላችሁ። ልክ እንደዚህ ሰማያዊ ነገር ስታበሯት ከዛ በኋላ ወደ ኋላ መመለሻዋን ይችን ተጭናችሁ ይጭንላችኋል ማለት ነው። ይችኛዋን እንደዚህ ካላበራችኋት አፕሊኬሽኑ አይጭንላችሁም ከቴሌግራም ላይ። ስለዚህ ይችን አብርታችሁ ወደ ኋላ ትመለሳላችሁ ማለት ነው። ከዛ በኋላ ወደ ኋላ ከተመለሳችሁ በኋላ ይህንኛውን ያወረዳችሁትን አፕሊኬሽን ደግማችሁ ስትጫኑት ቀጥታ ይሄው ኢንስቶል የሚል ጽሁፍ መጣልኝ ማለት ነው። ካንስል የሚለውን ከተጫናችሁት አሁንም አይጭንላችሁም፣ ኢንስቶል የሚለውን ትጫናላችሁ። እኔ ጋ ኢንስቶል አልኩት ማለት ነው። ኢንሻአላህ አፕሊኬሽኑ ወደ ስልኬ ተጫነ ማለት ነው። ቀጥታ ወደ አፕሊኬሽኑ ይዞኝ ይገባል። ይሄው አፕሊኬሽኑ ወረደልኝ። ሶሉ 30 ክፍል 1 ክፍል 2 ክፍል 3 እያለ እስከ ክፍል 19 ድረስ አለው። ይሄው በዚህ መልኩ መቅራት ይችላል። بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى اله وصحبه اجمعين ايها الاخوه والاخوات السلام عليكم ورحمه الله وبركاته يزارو الات يا تمرتاچن ርዕስ የሚሆነው አልኡሱሉ ሰላሳ በመባል ልክ በዚህ መልኩ አፕሊኬሽኖችን ማውረድ ትችላላችሁ ማለት ነው። በዚሁ አጋጣሚ አፕሊኬሽኖችን ከቴሌግራም ግሩፓችን ላይ ማውረድ ትችላላችሁ። ከፕሌይ ስቶር ላይም የተጫኑትን ከፕሌይ ስቶር ላይ ኡሱሉ 30 ኪታቡ ተውሂድ እያላችሁ ሰርች አድርጋችሁ ማውረድ ትችላላችሁ። አፕሊኬሽን ማሰራት ለምትፈልጉ ደግሞ በስልክ ቁጥር 0935830115 በስልክ ቁጥር እየደወላችሁ ማዘዝ ትችላላችሁ። በፍጥነት በጥራት አፕሊኬሽኖችን እናዘጋጃለን። አሰላሙ አለይኩም ወራህመቱላህ።